ያምላካችን እግዚአብሔር ስም የተባረከ ይሁን። እንደ እግዚአብሔር ፈቃድ ወደ ሁለተኛው የትምርተ መንፈስ ቅዱስ የትምርት ጊዜ ደርሰናል። የዳሪውን ትምርት ከመጀመር በፊት ሁሌ የምገረምበት አንድ እውነት አለ። በእግዚአብሔር ቃል ውስጥ እድል ሆኖ የቀረበ እንደ ትልቅ እድል እንደ ትልቅ ፕሪቪሌጅ ሆኖ የቀረበ የሚገርመኝ እውነት አለ። በማርያምና በማርታ ህይወት ውስጥ ሁሌ እናስተውላቸው ሁለት ተቃራኒ የሆኑ አይዲያዎች አሉ። የማርታ ብክነትና የማርያም መቀመጥ። ከሰው እይታ አንጻር ካያችሁት የማርያም ተቀምጦ መማር ጊዜ ማጥፋት ይመስላል፣ መቀመጥ ጊዜ ማጥፋት ይመስላል አይደል? በጣም አክቲቭ ሆና ልባድርስ የምትባሏ ማርታ ትመስላለች። በጣም እንቅስቃሴ ላይ ስላለች በዚህ የታሪክ አውድ ውስጥ ነው እንግዲህ ጌታ ያለውን ዛሬ ልላችሁና ወደ ትምህርት የምገባው። ማርያም ትልቅን እድል መርጣለች አለ። እድል ብቻ አይደለም ያለው፣ በጣም ትልቅ እድል መርጣለች። እድል የሚባለው በሰው ዓለም ሎተሪ ቆርጠሽ የምናምን ሚሊዮን ብር ትደርስሽ ፕሪቪሌጅ ታድላ ይባላል። ወይ ደግሞ እንዳሁን አሁን እንጂ ኮሮና ወረርሽኝ በገባበት ጊዜ እንደ ድሮ ቢሆን ኖሮ ዲቪ ቢወጣልሽ እድል ነው። አሁን ቆጣለህ ነው እርግማን የሚሆነበት። እድል ነው ፕሪቪሌጅ። በቅዱስ ቃል ውስጥ ፕሪቪሌጅ የሚባለው ሰው ቤት ሲሰራ አይደለም። ፕሪቪሌጅ ደሆነ የሚባለው ሲያገባ አይደለም። ፕሪቪሌጅ የሚባለው ለዚህ ክቡር ቃል ቦታ ሲሰጥ የታደለ ሰው ነው። እና ይሄም እድል ከሱ አይወሰድባትም አለ። እና ይሄን ቃል ለእናንተ እንደ በረከት አድርጌ ተጠቻችሁ ለዛሬው ትምህርት ይገባለሁኝ። የእግዚአብሔርን ቃል የመማር እድል ለዘላለም ከእናንተ አይወሰድባችሁ እና በአይናችሁ ፊት ሁሉ የከበረ ይሆንላችሁ ፕሪቪሌጅ ስለሆነ። የባለፈው እንግዲህ ትምህርታችን ማጠንጠኛ ያደረግነው ትምህርቱ ለምን አስፈለገ የሚለውን ስለ መንፈስ ቅዱስ ጉዳይ በተመለከተ ለምን አስፈለገ አለና ሁለተኛ ያነሳ ነው። መንፈስ ቅዱስ ማን ነው የሚለውን ሐሳብ፣ አካላዊ ባህሪያቶች አሉትና አካላዊ አገልግሎቶች አሉት የሚለውን ሐሳብ በማየት ነበረ ያጠቃለን ነው። በነበራችሁ ቀናቶች በግላችሁ እንዳያችኋቸው ተስፋ አረጋለሁኝ። የአካላዊ አገልግሎቶቹን ብቻ ላስታውሳችሁ ነው ወደ ዛሬው ትምህርት ልግባ። አንደኛ ያነሳ ነው ትዝ ካላችሁ መንፈስ ቅዱስ አስተማሪ ነው ብለናል አይደል? አካላዊ አገልግሎቱ አንዱ ማስተማር ነው። ማስተማሩ ደግሞ ለተወሰኑ ቅዱሳን ሳይሆን በክርስቶስ ላመኑት ሁሉ የሚሰጥ አገልግሎት ነው። ያስተምራል መንፈስ ቅዱስ። እኔ አንድ በጣም እዚህ ጋር ማስመር ያለባችሁ መንፈስ ቅዱስ ይፈውሳል ሲባል የሚሰማችሁ ደስታ ያክል መንፈስ ቅዱስ ያስተምራል ሲባልም ደስታ ውስጣችሁ ይፍጠርላችሁ። አሁን አንዳንድ ቦታ ላይ ትልቅ ቦታ የሚሰጠው መንፈስ ቅዱስ ለሚያደርገው የፈውስ የታምር የትንቢት አገልግሎት ትልቅ ቦታ ይሰጥና ያስተምራል ለሚባለው አገልግሎቱ ግን የሚሰጠው ምላሽ በጣም አነስተኛ ነውና እኩል መሆን አለባቸው። ስራዎቹ አገልግሎቶቹ በእኛ ህይወት ውስጥ እኩል ስፍራ ሊሰጣቸው ይገባል። ያስተምራል ብለናል። ሁለተኛ ያጽናናል ብለናል። ሌላው አገልግሎቱ ኢንካሬጅ ኤግዞርት ያደርጋል። ሰዎችን በድካማቸው በሐዘናቸው በችግራቸው በግራ መጋባታቸው የሚያጽናና ነው። ባለፈው ሳምንት አላልኩትም በነበረን ትምህርት እንጂ ማጽናናት የሚለው ቋንቋ የለቅሶ ቤት ቋንቋ አይደለም። ያጽናናል ሲል ለቅሶ ቤት የምናውቀው ቋንቋ አይደለም። ሲጀመር ለቅሶ ቤት ውስጥ ማጽናናት የለም፣ ሐዘን ማስታወስ ነው ያለው። ወንድም እህት አባት የሆነ ነገር ሞቶብሽ አጽናኝ የተባለ ሰው ሲመጣ ሐዘንሽን ነው የሚያስታውስ። ወደ የሚያስታውስ በጣም ታሞ ነበር ይልሃል፣ ጠንቶበት ነበር፣ ሐኪም ቤት ገብቶ ነበር እና የታበሰውንም የደረቀውንም ባህን ከ30 ቀን በኋላ መጥቶ ድጋሚ ያስታውሳል። ይሄ ማጽናናት አይደለም ማስታወስ ነው የሚባል። እዚህ ክፍል ላይ ግን የምታዩት መንፈስ ቅዱስ ያጽናናል የሚለው ቃል በቃል ሲተረጎም ጳራቅሊጦስ ከሰው ድካም ሐዘን አጠገብ መቆም ማለት ነው። ደክሞ አዝኖ ግራ ተጋብቶ ባለው ሰው አጠገብ መቆምና ያንን ሰው ካለበት ሁኔታ ውስጥ ማውጣት መቻል ያጽናናል ማለት ነው። ማስታወስ አይደለም፣ ካለበት ሁኔታ ደክሞ ከሆነ ማበርታት፣ አዝኖ ከሆነ ሐዘኑን ማንሳት። መንፈስ ቅዱስ የሚያጽናና አምላክ ነው። አንዲት እህት በአንድ መጽሐፏ ላይ ስለ ባሏ ስትናገር ያለችው ነገር ሁሉ ያረሰውም ባልታወቀ ሁኔታ ሐኪም ነው ዶክተር ነው ባለቤቷት ባልታወቀ ሁኔታ ተወስዶ ወደ ሱማሌ በደርግ ጊዜ በነበረው ጦርነት ተወስዶ በነበረበት ሰዓት ላይ በጣም የሚዋደዱ ናቸው። በጣም የምታከብረው የምትወደው ባሏ ነው እና መማረኩን ስትሰማ ምን ትሆናለች በሚል ሰዎች ጨንቋ ለእሷ ጨንቋቸው ነበር። የባሏን መወሰድ መጥፋት መማረክ በሰማች ጊዜ ምን ትሆናለች በሚል ሐዘን ውስጥ ማኑ ጥያቄ ውስጥ ነው በነበረበት ሰዓት ሀፕን ያደረገው ነገር የሚገርመው ስትናገር እሷ ራሷ እንደዚህ ያለች፣ ባሌ እንደተማረከ እንደተወሰደ ሲነገረኝ ይሄም በሰማሁበት ቅጽበት የማላቀው የሚያጽናና ልብን የሚያሳርፍ መንፈስ ውስጥ የገባለች ላለቅስ አልቻልኩም ልቤ ተጠበቃለች። የመጣው ችግር እሷ ላይ ሊፈጥር ያለው ነገር እንዳይፈጥር ሆነ።
እንዴት ሆነ ሲባል መንፈስ ቅዱስ የሚያጽናና መንፈስ ነው። አንዳንዴ እንደዛ ሆናችሁ አታውቁም? በጣም ታለቅሳለህ ተብለህ ስትጠበቅ ያቅታል ማልቀስ። እንዲሁም እንዴት ላላለቅስ ቻልኩ ብለህ ራስህ ግራ ይገባሃል። ሀፕን ያረገው ሁኔታ እንትነን እንኳን ልብስን እንኳን አስወልቆ እኮ እንደብደም ያረገህ ነው፣ ግን አትችልም አትችልም። ለምን ሲባል አንዱ መንፈስ ቅዱስ የሚሰራው ስራ ማጽናና ስለሆነ ልብን የመደገፍ ስራ ይሰራል። ይሄ አካላዊ አገልግሎቱ ነው። ወደፊት የመንፈስ ቅዱስ ስራ በአማኞች ህይወት ውስጥ ላይ ስንመጣ በስፋት የምናየው ነው። ሌላው ያየነው ይማልዳል ብለን ሶስተኛ ይተናል። አራተኛ የማስተዳደር አገልግሎት ይሰጣል ብለናል። ያስተዳድራል፣ ምሪትን መስጠት፣ መቆጣጠር፣ መምራት የሚሉ ሀሳቦችን ባለፈው አይተናል። ማስተዳደር አራት ሀሳቦችን አይተናል። ዛሬ ምን ብለን እንቀጥላለን ማለት ነው? መንፈስ ቅዱስ አካላዊ ማንነት ያለው ብቻ ሳይሆን አምላክም ጭምር ነው። ይሄ ወሳኝ የሆነ መሰረታዊ እምነታችን ነው፣ አቋማችን ነው። ስለ መንፈስ ቅዱስ አምላካዊ ማንነት ስናስብ እንዲህ ብለን ነው ማስመር ያለብን። ከአብና ከወልድ ጋር የተስተካከለ አምላክነት ያለው ነው። ከአብና ከወልድ ያነሰ አምላክ ሳይሆን የተስተካከለ አምላክ፣ ለአብና ለወልድ ሊሰጥ ያለው አምልኮተ ስግደትን ሊቀበል ያለ አምላክ ነው። He is divine. አምላክ ነው። ውስጣችን ያለው መንፈስ አካል ያለው ስሜት ፈቃድ ዕውቀት ያለው ብቻ ሳይሆን አምልኮ የሚገባው የሰማይ የምድር ፈጣሪ ነው። እኛ ውስጥ ያለው እግረ መንገድ ደስ ይበላችሁ፣ ዶክትሪን ብቻ እንዳይሆንባችሁ። መጽሐፍ ቅዱስ ሲናገር ይህ ሰውነታችሁ ከእግዚአብሔር የተቀበላችሁት የመንፈስ ቅዱስ ምንድን ነው ይላል፣ በእናንተ ስጋ አምላክ አድሯል። እኛ ውስጥ የሆነ ኩላሊት ጨጓራ ምናምን ብቻ አይደለም ያለው፣ አምላክ የሆነ መንፈስ እኔ ውስጥ አለ፣ ፈጣሪ የሆነ መንፈስ እኔ ውስጥ አለ፣ በስትንፋሱ ቃል ለሰማያት ውበትን የሰጠ መንፈስ እኔ ውስጥ አለ። ይህን ሀሳብ ነው በጣም መሬት የምናስይዘው። የምር መንፈስ ቅዱስ አምላክ ነው ወይ? አንዱ የመንፈስ ቅዱስን መለኮትነት ከአብና ከወልድ ጋር መስተካከሉን የምናረጋግጥበት ሀሳብ የመጀመሪያው ለእርሱ የተሰጠው መለኮታዊ ስያሜ ነው። ስም ለመንፈስ ቅዱስ የዋሉት ስሞች፣ አምላካዊ ስሞች እነሱ ነው የምናየው። ማረጋገጫችን አንዱ ይሄ ስለሆነ ቅዱሳን በመለኮት ዓለም ስም መጠሪያ አይደለም። በመለኮት ዓለም ስም መጠሪያ አይደለም። በመለኮት ዓለም ስም የማንነት መገለጫ ነው። ስም በሰው ዓለም ስም አንድን ሰው ከሌላው ሰው ምን ለይበት ነው አይደል? ለምሳሌ ሸዋን ግዛው ከተባለ አንድ ሰው ሸዋን ግዛው የተባለው ሸዋን ስለገዛ አይደለም፣ ህይወቱን አያሳይም። እንኳን ሸዋን ሊገዛ አይደለም ራሱን እንኳን መግዛት ያቃተው ሊሆን ይችላል። ሸዋን ግዛው ግለሰቡን አይገልጥም። ሸዋን ግዛው የተባለው እንትና ሲባል ለጠራ ሁሉ አቤት ብሎ እንዳይዞር ነው፣ መለያ ነው። ግልጽ ነው። በእግዚአብሔር ዓለም ግን ኢየሱስ ክርስቶስ ለምሳሌ አማኑኤል የተባለው ከሸዋን ግዛው ሊለይበት አይደለም። አማኑኤል የተባለው ከኛ ጋር ስላለ ነው። አማኑኤል ማለት እግዚአብሔር ከኛ ጋር ስለሆነ፣ ኢየሱስ የተባለው ከለማ ሊለይበት አይደለም፣ አዳኝ ስለሆነ ነው። ስሙ ማንነቱን ያሳያል። ልክ እንዲሁ መንፈስ ቅዱስ ጋር ስንመጣ ስሙን አይተን ማንነቱን እናሰምራለን ማለት ነው። እሺ፣ አንደኛው ለመንፈስ ቅዱስ ውሎ የምናገኘው ስም እግዚአብሔር የሚል ስም ነው። መንፈስ ቅዱስ ማን ተብሏል? እግዚአብሔር። እዚህ ጋር በጣም የምትመለከቱ ሰዎች ግልጽ እንዲሆንላችሁ የምፈልገው ሐሳብ አለ። እግዚአብሔር የሚለው ቃል ለስላሴ ለሶስቱም አካላት እኩል ማገልገል የሚችል የጋራ ስም ነው። ለአብም ለወልድም ለመንፈስ ቅዱስም እኩል የሚያገለግል የጋራ ስም እንጂ የአንዱ አካል ብቻ ስም አይደለም። የአብ ብቻ ስም አይደለም እግዚአብሔር። አሁን ብዙ ጊዜ ሳናቀው እግዚአብሔር ሲባል ቶሎ ይመጣልን ማን ነው? አብ ነው ይመጣልን። መንፈስ ቅዱስን እግዚአብሔር ብለን ጠርተነው እንኳን እንደምናቅ አንዳንዴ እርግጠኛ አይደለም። እግዚአብሔር ሆይ ስንል ይመጣልን አለው መንፈስ ቅዱስ። ግን መንፈስ ቅዱስ እግዚአብሔር ነው። አብ እግዚአብሔር ነው።
ወልድ እግዚአብሔር ነው መንፈስ ቅዱስ እግዚአብሔር ነው ለዚህ ነው ስላሴ አንድ አምላክ የምንለው የጋራ የሆነ እኩል አቻ የሆነ ስም ስላላቸው እግዚአብሔር ማረጋግጫ ልስጣችሁ በዚህ ስም መጠራቱ ማለት እግዚአብሔር ለመባሉ ቃሉ እንደምታውቁት እግዚአብሔር ማለት የህዝብ ሁሉ አምላክ ማለት ነው በግዕዙ እግዚአ ማለት አምላክ ነው ብሔር ማለት ህዝብ ነው እግዚአብሔር ማለት የዓለም ሁሉ የህዝብ ሁሉ አምላክ ነው ለዚህ መንፈስ ቅዱስ እግዚአብሔር ነው ስንለው የህዝብ ሁሉ የዓለም ሁሉ ባለቤትና አምላክ ነው ማለታችን እሺ ሐዋርያት ሥራ ምዕራፍ 5 በጆቻችሁ መጽሐፍ ቅዱስ ከያዛችሁ መያዝም እንዳለባችሁ ባለፈው ስላወራን ይሄን ክፍል እኩል እንደናነበው ፈልጋለሁ ምዕራፍ 5 ላይ ሐዋርያት ሥራ ምዕራፍ 5 እንዲህ ይላል ቁጥር 3 ጀምሮ ላንብበው ስለ ሐናንያና ስለ ስጲራ በሚያወሳው ትርክት ውስጥ የምናገኘው ሐሳብ ነው ጴጥሮስ ግን እንዲህ አለ ሐናንያ ሆይ መንፈስ ቅዱስን ተዋሽና ከመሬቱሽ ታስቀር ዘንድ ሰይጣን በልብ ለምን ሞላ ይላል ማንን ተዋሽ ዘንድ ነው የሚለው መንፈስ ቅዱስን ስለዚህ ሐናንያ የዋሸው ማን ነው አክቹሊ አልዋሸውም አቴምፕት ነው ያደረገው ሞከረው ተዋሽ ዘንድ ሰይጣን በልብህን ሐሳብ ለምን ሞላ መንፈስ ቅዱስን እሺ ሳትሸጠው በፊት ያንተ አልነበረም ወይ ከሸጥኮ በኋላ ቢሆን ገንዘቡ በእጅ አልነበረም ወይ ለሞሉ ይህንን ነገር እንዴት በልብ አሰብክ ካለ በኋላ የዋሸው እኮ እግዚአብሔርን እንጂ ሰውን አይደለም አለው የዋሸው ማን ነው አለው እግዚአብሔርን እላይ ልትዋሽ ሞከርኩ ማን ነው አለው መንፈስ ቅዱስን እላይ መንፈስ ቅዱስ ያለውን በተለዋሽ ይጠራው ታች ማን አለው እግዚአብሔር ስለዚህ መንፈስ ቅዱስ ማን ነው ማለት ነው መንፈስ ቅዱስ እግዚአብሔር በሚል ተጠርቷል ብለን ስንል አንዱ ማረጋግጫችን ይሄ ነው ሁለተኛ መንፈስ ቅዱስ አምላክ ለመሆኑ እግዚአብሔር ለመሆኑ ከአብና ከወልድ ጋር ለመስተካከሉ ለነሱ የተገባው ክብርና አምልኮ ለሱም እንደሚገባው ልናሰምርበት የሚገባን ማረጋግጫ ጥቅሳችን ከብሉይና ከአዲስ ኪዳን በማጣመር እናየው ጥንቃቄ የሚፈልግ ክፍል ነው በጣም በጥንቃቄ ነው ያለን የመጀመሪያው ሐዋርያት ሥራ ምዕራፍ 28 ቁጥር 25ን ከኢሳይያስ 6:9 ጋር አገናኝተን እናየዋለን ሐዋርያት ሥራ ምዕራፍ 28 ቁጥር 25ን ከኢሳይያስ 6:9 ጋር ይሄን ማረግበት ምክንያት ምንድነው ኋላ እንደምታዩት ሐዋርያት ላይ ተጠቅሶ ምናገኘው ጥቅስ ቀጥታ የተወሰደው ከኢሳይያስ ስለሆነ ነው የኢሳይያሱ ትንቢት ድጋሚ ሲጠቀስ ያለበት ክፍል ስለሆነ ነው አብረን እናያቸው እንጂ ተለይ ጥቅሶ ስለሆነ አይደለም ቼክ እናርጋቸው ሐዋርያት ሥራ ምዕራፍ 28 ሐዋርያት ሥራ ምዕራፍ 28 እሺ ቁጥር 25 ላይ እንዲላ እርስ በርሳቸው አልተስማሙም ጳውሎስም እንዲህ የሚል የመጨረሻ ቃል ከተናገራቸው በኋላ ሄዱ ምንድን ያላቸው መንፈስ ቅዱስ በነብዩ በኢሳይያስ አማካኝነት ለአባቶቻችን በትክክል እንዲህ ብሎ ተናግሯል ማን የተናገረው በማን በኩል ምን ብሎ ነው የተናገረው ወደዚህ ህዝብ ሂድ እንዲህም በላቸው መስማት ተሰማላችሁ ነገር ግን አታስተውሉም እያለ ይቀጥላል ራይት እዚህ ጋር ጳውሎስ የተጠቀሰውን በኢሳይያስ በኩል ተነገረ የተባለውን ጥቅስ ራሱን ምናገኘው ኢሳይያስ ምዕራፍ 6 ላይ ነው አለግን የተባለው ማን ነው እዚህ ክፍል ላይ ይሄን ተናገረ የተባለው ማን ነው መንፈስ ቅዱስ በማን በኩል በኢሳይያስ እሺ ኢሳይያስ ላይ እንመልከተው ኢሳይያስ ምዕራፍ 6 እዚህ እንደሚላችሁ በብዙ መረኮች ላይ መቼም ሳይጠቀስ እኔ አልፋል ብዬ አላምንም ይሄ ምዕራፍ በተለይ ቁጥር 1 ላይ ንጉስ ኦዚያን በመወተበት ጊዜ እግዚአብሔርን በረጅምና ትልቅ ጽፋ ላይ ተቀምጦ አየሁት ያረ ልብሱ እንትኑ ሞልቶ መቅደስ ሞልቶ ተዛክሩቤል ከስድስት ክንፍ ያላቸው አንዱ ለሌላው ቅዱስ ቅዱስ ይያሉ ፍጮሁ ከጫዋ ድምጽ የተነሳ የመረሱ መሰረ ተናወጠ ደስ የሚል አይደል ብዙ ጊዜ የሚነሳ ጥቅስ እሱን ሐሳብ ነው የምታገኙት ምዕራፍ 6 ላይ እንዲህ ይላል ምዕራፍ 6 ላይ ቁጥር 8 ላይ 6:8 ላይ ከዚያም የጌታ ድምጽ ማንን እልካለሁ ማንስ ይሄድልናል ሲል ሰማሁት እኔም እነሆኝ እኔን ላከኝ አልኩኝ እርሱም እንዲህ አለኝ ወደዚህ ህዝብ ሂድ መስማትን ትሰማላችሁ ነገር ግን አታስተውሉም ማየትን ታያላችሁ ነገር ግን ልብ አትሉም ብለ ንገራቸው አለው ይሄን ንገራቸው ያለው ማን ነው ጌታ ይሄ ጌታ ማን ነው ቁጥር 6 ጀምሮ ከቁጥር 1 ጀምሮ ካያችሁት በተለይ ደግሞ ቁጥር 2 መጨረሻ ላይ ቅዱስ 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 የሰራዊት ጌታ እግዚአብሔር ኢሳይያስ ማንን እልካለሁ ማንስ ይሄድልናል ሲል ሰማሁት ያለው ማን ነው ቅዱስ ቅዱስ የሰራዊት ጌታ
እግዚአብሔር ማን ይለናል አለና ሲቀጥል ምን አለ? እሄዳለሁ ሲለው በልንዲ ብለ ነገራቸው አለ። ማን? ቅዱስ ቅዱስ የተራው ጌታ እግዚአብሔር። ተው ኢሳይያስ 6 ላይ ለኢሳይያስ ሂድና መስማት ተሰማላችሁ አታስተውሉም ብሎ የተናገረው የሰራው ጌታ እግዚአብሔር ነው። ይሄንን ማን ይለዋል ጳውሎስ በሐዋርያት ሥራ 28 ላይ? መንፈስ እንግዲያውስ መንፈስ ክርስቶስ እንዲህ ነው፣ ቅዱስ ቅዱስ የሰራዊት ጌታ እግዚአብሔር ነው። ማ መንፈስ ቅዱስ ግልጽ ነው። ስለዚህ በውስጣችን ያደረው ይሄ ነው፣ አምላክ ነው። ስሜት ፈቃድ እውቀት ያለው ብቻ አይደለም፣ ሊመለክ የሚገባው መላእክቶችም ቅዱስ ቅዱስ እያሉ የዘመሩለት አምላክ ነው ውስጣችን ያለው። ኤርሚያስ 31 ደግሞ ከዕብራውያን 10 ጋር አብረን እንየው። የአዲሱ ኪዳን ወግና ባህሪ በተተረከበት ሐሳብ ዕብራውያን ምዕራፍ 10 15ን ከኢሳይያስ ከኤርሚያስ 31 ጋር ኤርሚያስ 31 ላንብበው እዚው አጠገቡ ስለሆነ ያለውትኝ ከኢሳይያስ አጠገብ ማለት ነው። አጠገቡ ስላችሁ ምዕራፍ 31 እንዲላል ቁጥር 31 ላይ ከእስራኤል ቤትና ከይሁዳ ቤት ጋር ይላል እግዚአብሔር አዲስ ቃል ኪዳን የምገባበት ጊዜ ይመጣል። ማን ይሄን ያለው? እግዚአብሔር። ምን አረጋለሁ አለ? አዲስ ኪዳን ምን አረጋለሁ? እገባለሁ አለ። ይሄንን ሐሳብ የዕብራውያን ጻፊ እንዲህ ብሎ ያስቀምጣል። ዕብራውያን ምዕራፍ 10 ላይ ዕብራውያን ምዕራፍ 10 ቁጥር 15 ላይ መንፈስ ቅዱስ ስለነዚህ ነገር ይመሰክራል። በመጀመሪያ እንዲህ ይላል ከዚያ በኋላ ከነርሱ ጋር የምገባው ኪዳን ይነው ይላል ጌታ። ማ መንፈስ ቅዱስ ምን አረጋለሁ አለ? ከህዝቡ ጋር ኪዳን እገባለሁ። ሶ ኤርሚያስ እግዚአብሔር ብሎ የጠቀሰውን ኪዳን መስራቹን አምላክ የዕብራውያን ጻፊ ምን ይለዋል? መንፈስ ቅዱስ። እንግዲህስ መንፈስ ቅዱስ ማን ነው? እግዚአብሔር። ስለዚህ መለኮታዊ ስያሜ ያለው ብለን መንፈስ ቅዱስ እግዚአብሔር ተብሎ ተጠርቷል ስንል ከአእምሮ ያፈለቅ ነው አየር ላይ ያለ ትምህርት አይደለም፣ መሰረት ያለው መጽሐፍ ቅዱስ ረገጥ ትምህርት ነው። መንፈስ ቅዱስ አምላክ ነው። መንፈስ ቅዱስ እግዚአብሔር ነው። ሁለተኛ ማረጋገጫችን መንፈስ ቅዱስ መለኮት ነው፣ ከእግዚአብሔር አብና ወልድ ጋር የተስተካከለ ክብር የተገባው አምላክ ነው ስንል ማረጋገጫ የምናደርገው ከአብና ከኢየሱስ ጋር የጠበቀ ህብረት ይዞ እናገኘዋለን። በተለይ በሶስት በሚያክሉ አቅጣጫዎች ላይ ወይ በአራት በሚያክሉ አቅጣጫዎች ላይ ከአብና ከወልድ ጋር እኩል ሲጠራ፣ እኩል ሲጠቀስ፣ እኩል ተሳትፎ ሲያረክ ትመለከታላችሁ። የእኩልነት የጥምቀት መመሪያ፣ የእኩልነት ሐዋርያዊ ቡራኬና የእኩልነት አገልግሎታዊ ትብብር ውስጥ ታዩታላችሁ። በጣም ላብራራው ምን ይያልኩኝ እንዳለ አናኑን ስለምጣቁት ሳላነሰው ክፍሉን ሳልከፍተው ባወራው ደስ ይለኛል። የመጀመሪያው ከአብና ከወልድ ጋር ህብረት አርጎ የጠበቀ ህብረት አድርጎ የምታገኙት በማቴዎስ ወንጌል 28 ላይ በተሰጠው የጥምቀት መመሪያ ውስጥ ነው። ይህ ክፍል በነገራችሁ ላይ በጣም አደገኛ ክፍል ነው። ማቴዎስ ወንጌል ምዕራፍ 28 19 አደገኛ ክፍል ነው። ላሳያችሁ አደገኝነቱን። በጥምቀት መመሪያ ውስጥ እንደዚህ ይላል፣ ኢየሱስ ወደ አባቱ ሊያርግ ሲል መጨረሻ ላይ የተናገረው ቃል ይሄ ነው አይደል? ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ሁሉ አድርጉ ስበኩ፣ እኔ ያስተማርኳችሁ እንዲጠብቁ ደግሞ እያስተማራችሁ ደቀ መዝሙር አድርጓቸው ካለ በኋላ በአብ በወልድ በመንፈስ ቅዱስ ስም እያጠመቀቻቸው ደቀ መዝሙሬ። ስለዚህ ሰዎችን ስናጠምቅ በማን ስም ነው? በአብ በወልድ በመንፈስ ቅዱስ ስም ወይስ ስሞች? ስም እርግጠኛ ነው ስም ነው የሚለው። ምን ከባድ ነገር ታያላችሁ እዚህ ክፍል ላይ። በአብ በወልድ በመንፈስ ቅዱስ ስም የሚለው ንግግር ውስጥ ምን አደገኛ ወይ ደግሞ የአማርኛን የሰዋሰው ህግ አፍራሽ ነገር ታያላችሁ? ያልተለመደ እንትን ታያላችሁ? ምንድን ነው ይታየው? ሶስት አካል ተጠርቶ መዝጊያው ግን አንድ ነው። ምን ማለት መሰለህ እያለ የሞከረው ነገር እንዴት ዊርድ እንደሚሆን ላሳያችሁ ብዬ ነው። ቢንያም እና አሜን መጡ ነው የሚባለው? መጣ ነው የሚባለው? በተለመደው አማርኛ እንደዛ ነው። ቢንያምና አሜን መጡ የሚባለው እንጂ መጣ አይባልም። ይሄ ክፍል የሰራው ግን መጣ የተባለ አይነት ስሜት እንዲሰማን ያደረገው በአብ በወልድ በመንፈስ ቅዱስ ስሞች አይደለም ስም። እኛ የሶስት አምላክ አምላኪዎች አይደለም።
አብ ወልድ መንፈስ ቅዱስ አንድ ስም ነው፣ አንድ እግዚአብሔር ነው። በዚህ በጥምቀት መመሪያ ውስጥ የምናገኘው መንፈስ ቅዱስ አብሮ መጠቀስ ከአብና ከወልድ ጋር ያለው መስተካከል ያሳየናል። ግልጽ ነው ሐሳቤ? ስለዚህ ከአብና ከኢየሱስ ጋር የተጠበቀ ህብረት አለው እንዴት ብለን ስንጠይቅ፣ የጥምቀት መመሪያ ውስጥ አጥምቋቸው ሲባል በአብ ብቻ አይደለም፣ በወልድ ብቻ አይደለም፣ በመንፈስ ቅዱስ ብቻ አይደለም። አብ ወልድ መንፈስ ቅዱስ በዚህ ትልቅ መመሪያ ውስጥ እኩል የሆነ ተሳትፎ አላቸው። ይሄ የሚያሳየ ምንድነው? የእኩልነት ሚና እንዳላቸው ያሳየናል ማለት ነው። ሁለተኛ በሐዋርያዊ ቡራኬ ውስጥም ትመለከታላችሁ። ቅዱስ ሐዋርያው ጳውሎስ ሲባርክ የቆሮንቶስ አማኞችን በሶስቱም የሥላሴ አካላት ስም ይባርካል። ሲባርካቸው ሁለተኛ ቆሮንቶስ ምዕራፍ 13ን ማየት እንችላለን። ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 14 ላይ እንዲህ ይላል፣ የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር ፍቅር፣ የመንፈስ ቅዱስ ኅብረት ከሁላችሁ ጋር ይሁን። በቡራኬው ውስጥ የሶስቱንም አካላት አብሮ መጠቀሙ ለመባረኪያ መንገድ አድርጎ መዋሉ የሶስቱን አካል እኩልነት የምናይበት ነው። ሶስተኛውና አስገራሚ የሆነው የሶስቱን አካል ኅብረት፣ የሶስቱን አካል እኩልነት የምናይበት ሐሳብ አገልግሎታዊ ትብብር ውስጥ ነው። አብ ወልድ መንፈስ ቅዱስ በአንድ ሥራ ላይ በአንድ ክንውን ላይ ያላቸው ቀጥተኛ ተሳትፎ፣ ለምሳሌ አንደኛው እዚህ ጋር ያስቀመጥኩትኝ በፍጥረት ሥራ ውስጥ ይህ የምናየው የሚታየውና የማይታየው ፍጥረት ካለመሆን ወደ መሆን እንዴት መጣ ስንል ለዚህ እንደ ዋና ምክንያት እንደ ዋና ተሳታፊ አድርገን የምናየው አንዱን አካል ብቻ አይደለም። አብ ወልድ መንፈስ ቅዱስ በፍጥረት ላይ አሸራቸዋል። ዘፍጥረት ምዕራፍ 1 26 ማየት ይችላላችሁ። ምን ይላል እግዚአብሔር? እግዚአብሔርም አለ። በተለይ ሰውን በፈጠረበት ሂደት ላይ የምታዩ ጥቅስ ነው። ሰውን እንደ መልካችን እንደ ምሳሌያችን እንፍጠር አለ። ልፍጠር አላለም፣ እንፍጠር ነው ያለው። ይሄ ከአንድ በላይ ቁጥር ተሳታፊ እንደሆነ የምናይበት ሐሳብ አይደል? የዘፍጥረት መጽሐፍ እንቅጩን አይነግረንም። ከአንድ በላይ የሆኑ አካላቶች አሉ ይነላል እንጂ ሶስት ናቸው ግን አይደለም አይደል? እንፍጠር የሚሉስ ብዙ ቁጥር አለ ግን ስንት ናቸው ሲባል ሶስትም አይልም፣ አራትም አይልም፣ ሁለትም አይልም። ከአንድ በላይ የሆነ አካል ግን ተሳታፊ እንደሆነ ግን እናውቃለን። አንዳንድ ቦታ ላይ ምን ይባላል? በትምህርት መልክ ያለ ሐሳብ ነው የምነግራችሁ። እግዚአብሔርም ሰውን በመልካችን እንፍጠር አለ በሚለው የብዙ ቁጥር እንፍጠር ውስጥ እግዚአብሔርና የመላእክት ስብስብ ውይይት እያደረጉ እንዳለ አድርገው የሚያስተምሩ ሰዎች አሉ። ስለዚህ እንፍጠር የመለኮት አካል ብቻ ሳይሆን ኤንጅልስ ወይም መላእክቶችም በፍጥረት ሂደት ውስጥ ተባባሪ እንደሆኑ ነው የሚያመላክተው የሚል ሐሳብ አለ። እግዚአብሔር እንፍጠር ሲል ከገብርኤል ጋር ከሚካኤል ጋር እያወራ እንዳልሆነ ማመሳከሪያ የሚሆን ማስረገጫ የሚሆን ግን ሐሳብ ልስጣችሁ። በመልካችን እንፍጠር ነው ያለው። በመልካችን እንፍጠር ካለ መላእክት ከሆኑ መላእክት የማን መልክ አላቸው ማለት ነው? በመልካችን ካለ ሰው የተፈጠረው በእግዚአብሔር መልክ ከሆነ ሰው የተፈጠረው በእግዚአብሔር መልክ ብቻ ሳይሆን በመላእክት መልክ ነው። እንግዲህ የመላእክት መልክ ነው የእግዚአብሔር መልክ እንትን ነው ማለት ነው። በመልካችን ነው የሚለው ሐሳቤ ግልጽ ነው። እንግዲህ በመልካችን ሲል መላእክትን ከሆነ የጨመረው መላእክት ደግሞ የእግዚአብሔር መልክ አላቸው ካለ መላእክት መለኮት ሊሆኑ ነው ማለት ነው። መላእክት መለኮት ከሆኑ ደግሞ የእግዚአብሔር ያክል ሊመለኩ ይገባቸዋል እንል ነው። መጽሐፍ ቅዱስ ግን እንደሚነግረን መላእክት መለኮት አይደሉም፣ በእግዚአብሔር የተፈጠሩ ናቸው። የእግዚአብሔር አገልጋዮች ናቸው አይደል? ዕብራውያን ምዕራፍ 2 ላይ መላእክቶቹ ነፋሳት፣ አገልጋዮቹም ደግሞ የእሳት ነበልባል የሚያደርግ። ስለዚህ በምንም ተአምር መላእክትን ከሱ እኩል አድርጎ በመልካችን አይልም። እንግዲህ በመልካችን ብሎ ሲናገር ከእግዚአብሔር ጋር ተሳታፊ የሆኑት አካላቶች ከእግዚአብሔር አይነት መልክ ያላቸው ናቸው። ቋሉም ቁጥሩ ግልጽ አልሆነም፣ በብዙነት ብቻ ያስቀምጠዋል። ዘፍጥረት ምዕራፍ 11 ላይ ይሄን የመሰለ ሐሳብ ታያላችሁ። ወደ ባቢሎን የሚባለው ግንብ ሲሰራ እግዚአብሔር ኑ እንውረድ አለ ይላል አይደል? ትዝ ይላችኋል? ኑ እንውረድ የሚለው ውስጥ ማሆኑ ብዙ ቁጥር አለ። 2 ነው 3 ነው 4 ነው ግልጽ አይደለም። ኑ እንውረድ ብቻ ነው የሚለው። እሺ ኢሳይያስ ምዕራፍ 6 ላይ ማን ይሄድልናል ማነስ ይላክልናል ብዙ ቁጥር ነው ያለው። ግልጽ ነው ሐሳቤ? በእነዚህ በሶስቱ ክፍሎች ላይ በመልካችን ብዙ ቁጥር፣ ኑ እንውረድ ብዙ ቁጥር፣ ማን ይላክልናል ብዙ ቁጥር ሆኖ የቀረበውን
በቁጥር 3 እንደሆነ የሚነግራን አዲስ ኪዳን ከነጋራች አዲስ ኪዳን ክፍት የሆነውን ስንት ቁጥር እንደሆነ ያልታወቀውን የስላሴ አካላት ስብስብ ምክክርን 3 አርጎ የሚገምደው አዲስ ኪዳን ቅድም በነገርኳችሁ ማቴዎስ 28 ላይ በአብ በወልድ በመንፈስ ቅዱስ እያጠመቃችኋቸው ጥምቀት በሶስት አካል ስም ፍጥረትም በሶስት አካል ስም አዋራይ ቡራኬ በሶስት አካል ስም ኢየሱስም ሲጠመቅ የምትያውት እውነት ይሄ ነው። እሱ ሲጠመቅ መንፈስ ሲወርድበት ከላይም ደግሞ የሞዶ ልጅ ሲል ስንት አካል ይታያል? ሶስት አካል። ስለዚህ በብዙ ቁጥር ክፍት ሆኖ ያለውን የብሉይ ኪዳንን አስተሳሰብና አስተምሮ ሶስት ናቸው ነው የሚገምድልን አዲስ ኪዳን። ወደ አሳቤ ልምጣ። በፍጥረት ስራ ውስጥ መንፈስ ቅዱስ ከአብና ከወልድ ጋር ተሳታፊ ነው። መንፈስ ቅዱስ ፈጣሪ ነው። ሰማያት በመንፈሱ ምን አገኙላል? ውበቱን አገኙ። የእግዚአብሔር መንፈስ ምን አረገኝላል? ፈጠረኝ። የልዑሉ እስትንፋስ ሕይወትን ሰጠኝ። ስለዚህ በፍጥረት ሕይወት ውስጥ መንፈስ ቅዱስ በፍጥረት ሂደት ውስጥ መንፈስ ቅዱስ ቀጥተኛ የመፍጠር ሂደት ውስጥ አለ። ከዚህ የተነሳ ነው በአገልግሎት ትብብር ውስጥ ፍጥረት ላይ መንፈስ ቅዱስ ተሳታፊ ስለሆነ ከአብና ከወልድ ጋር እኩል ስፍራ ይሰጠዋል። እቺን ሐሳብ ለመረስ ነው እንግዲህ ረጅም ርቀት እጄ ተመለስኩት። መንፈስ ቅዱስ ፈጣሪ አምላክ ነው። ይህ ትልቅ በሆነው በፍጥረት ሂደት ውስጥ ብቻ አይደለም። እኔ እንዲህ ብዬ አስተምራለሁ። በመጽሐፍ ቅዱስ ውስጥ ከምናያቸው የመለኮት ሁለቱ ትልልቅ ፕሮጀክቶች መካከል አንዱ ፍጥረት ክሪኤሽን ሲሆን ሁለተኛው መዋጀት ሪደምሽን ነው። ደግመዋለሁ። በመጽሐፍ ቅዱስ ታሪክ ውስጥ ትልልቅ ከሚባሉት የመለኮት ፕሮጀክቶች ውስጥ የመጀመሪያው ክሪኤሽን ፍጥረት ነው። ትልቅ ስራ አይደል? ጎልቶ የሚታይ አስደማሚ የሚባለው የፍጥረት ስራ ሲሆን ሁለተኛው የመለኮት አስደማሚ ስራ ግን መዋጀታችን ነው። ሪደምሽን የዓለምን መልክ የቀየረበት የመለኮት ጣልቃ ገብረት የታየበት ስራ መዋጀት ነው። በዚህ በመዋጀት ስራ ውስጥ መንፈስ ቅዱስ አለ። አናኒያ ጴጥሮስ ምዕራፍ 1 እቺን ክፍል ቶሎ አንብቢያት ወደ ቀጣዩ ሐሳብ ብገባ ደስ ይለኛል። እኔ እንዲህ ብዬ አስባለሁ። አንድ ነገር በጣም ትልቅ ነው፣ ውድ ነው፣ ክብር አለው የሚባለው ሳይዙን አይተን አይደለም፣ ማን እንደሰራው አይተን ነው። ፍጥረትን አስደማሚ ያደረገው ነገር የሰማዩ ግዝፈት አይደለም፣ እግዚአብሔር የሰራው ነው። የእግዚአብሔር አሻራ ጴጥሮስን ሳነብ ውስጣችሁ ደስታ ሐሴት እንዲሞላ ፈልጋለሁ። በድነታችሁ ውስጥ የአብ የወልድ የመንፈስ ቅዱስ አሻራ አለ። አሁን ሪደምሽን መዋጀታችን ወብዘራሽ አይደለም። እንዲህ ይላል ጴጥሮስ ላይ ሲናገር ቁጥር 1 የኢየሱስ ክርስቶስ ሐዋርያ ጴጥሮስ በጳንጦስ በገላትያ በቀጰዶቅያ በእስያ በቢታንያ ተበትነው መጻተኛነት ለሚኖሩ ካለ በኋላ ለእግዚአብሔር ምርጦች እግዚአብሔር አባስ ቀድሞ ካወቃቸው ኢየሱስ ክርስቶስን ለመታዘዝ ደሙ ለተረጨባቸው በመንፈስ ቅዱስ አማካኝነት ለተቀደሱ አሜዚንግ ኢየሱስንም የስላሴ አካላት ተሳስተው ያላችሁ እግዚአብሔር አባስ ቀዶ ምን ያረጋቸው ያውቃቸው እዚህ ያደገኛ የሆነ ስነ መለኮታዊ አስተሳሰብ እንዳለበት አቃለሁ። ብዙ ጊዜ ስናገር ምን ላለው እኔ ለእግዚአብሔር ዱብ እዳ አይደለሁም አጋጣሚ አይደለሁም። አንተን ሲያይ እግዚአብሔር ሰርፕራይዝ አለው ከዋላ እግዚአብሔር አብ አስቀድ ባይ ነው አስቀድሞ የሚለው ቃል ከግቢ አንጣር ስንመነዘረው የትጋ መሰላችሁ መታገኙት ዓለም ሳይፈጠር በፊት በእግዚአብሔር ልብስ በእግዚአብሔር ሐሳቡስ በእግዚአብሔር አይምሮስ ነበርን። እግዚአብሔር በአጋጣሚ አይሰራም፣ እግዚአብሔር በቅድ ይሰራል። የኔ መዳኔ በደም ስሙኝ የኔ ደህንነት ዓለም ሳይፈጠር በፊት በእግዚአብሔር የታሰበ እንጂ ሰው ባጣ ሲወድቅ እግዚአብሔር ያሰበው የውድቀት ያመጣው አስተሳሰብ አይደለም። ከዛና ባጣት ምክንያት አዳም ሲወድቅ እግዚአብሔር ምን ይሻለኛል ብሎ ሲያስብ ያመጣው ሐሳብ አይደለም። ሐጣ ሳይገባ በሽታ ሳይገባ መዳኔ
ታስቧል። ገልጸራው በዛው ዓለም መዳንት የሚመጣው በሽታን ተከትሎ ነው አይደል? ለምሳሌ ኮሮና ገባ። ኮሮና የሚባል ነገር ባይመጣ ኖሮ ክትባት የሚባል ነገር አሁን አይፈጠርም ነበር ወይ ደግሞ ፕሮሰስ አይደረግም። መዳንት የሚመጣው በዛው ዓለም በሽታን ተከትሎ ነው። በእግዚአብሔር ዓለም ግን መዳንት የሚመጣው በሽታ ሳይገባ ነው። ዓለም ሳይፈጠር በእግዚአብሔር ተመረጠን አለና ይህን የእግዚአብሔርን ፕሮግራም ደግሞ እሁን ያደረገ ጋድ ያመጣ ደግሞ በክርስቶስ ደም ተረጫቸዋል። በክርስቶስ ደም የተረጩትን ደግሞ በመንፈስ ቅዱስ ተቀደሳቸዋል። ስለዚህ መዳናችን ውስጥ የአብ የወልድ የመንፈስ ቅዱስ ትብብር አለ። በእግዚአብሔር መታሰብ፣ በክርስቶስ መዳን፣ በመንፈስ ቅዱስ መቀደስ። ይሄ ምን ያሳየናል? የአብ የወልድ የመንፈስ ቅዱስ የአንድነት ትብብር የእኩልነትን አስተሳሰብ እንድናተርጥ ያደርገናል። በፍጥረት ሥራ፣ በቡራኬ ሂደት ውስጥ፣ በመዳናችን ውስጥ። ይሄን ብቻ አይደለም፣ የጸጋን ስጦታ በማከፋፈል ለቅዱሳን በመስጠት ሂደት ውስጥም የአብ የወልድ የመንፈስ ቅዱስ ተሳትፏል። በእግዚአብሔር ዓለም አንዱ አካል ብቻ ሞኖፖላይዝ ያደረገው ሥራ የለም፣ ሶስቱም በአንድ ሥራ ላይ እኩል ይሳተፋሉ። ይሄ ወደ ምን ያመጣናል ማለት ነው? መንፈስ ቅዱስ ከአብና ከወልድ ጋር የጠበቀ ህብረት አለው። ፍጥረት ውስጥ፣ ቡራኬ ውስጥ፣ ጥምቀት ውስጥ፣ ጸጋ መስጠት ውስጥ፣ ደህንነት ውስጥ፣ በሚመጣው ዓለም ራሱ ሊሆን ባለው ጉዳይ ውስጥ የመንፈስ ቅዱስ ተሳትፎ ትልቅ ነው። ክርስቶስን ከሙታን እንዳስነሳው ለእኛም ለሚሞተው አካል እንዳንበሰብስ እንዳንሞት አድርጎ የሚያስነሳን ይኸው መንፈስ ነው። ክርስቶስን ከሙታን ያስነሳው የእግዚአብሔር መንፈስ በእናንተ ውስጥ ቢኖር ይኸው መንፈስ ለሚሞተው ሰውነታችሁ ሕይወትን ምን ያደርገዋል? ይሰጠዋል። ይሄ ታላላቅ የሚባል ትብብሮች፣ ታላላቅ የሚባል ግንኙነት መንፈስ ቅዱስ ከአብና ከወልድ ጋር ማድረጉ የእኩልነት አሰብ እንድናሰምር ያደርገናል ማለት ነው። ግልጽ ነው። ቅድም እንዳልኩት በምናገራቸው ሐሳቦች በጅታ ካለባቸው፣ ግልጽ ያልሆኑ ሐሳቦች ካለባቸው በምታዩት አድራሻ ልትልኩት ትችላላችሁ። በሚቀጥለው ክፍለ ጊዜ እየመለስናቸው እንሄዳለን ማለት ነው። ሶስተኛ መለኮታዊ ባህሪ ያለው መንፈስ ቅዱስ መለኮታዊ ባህሪ ያለው መንፈስ ቅዱስ አምላክ ነው ስንል አንደኛ ምን አነሳን? አምላክ ብቻ በሚጠራበት ስም ተጠርቷል፣ እግዚአብሔር ተብሏል። ሁለተኛ መንፈስ ቅዱስ አምላክ ነው ስንል ማረጋገጫ ያደረግነው ከአብና ከወልድ ጋር የጠበቀ ህብረት አለው አይደል? ሶስተኛ መንፈስ ቅዱስ እግዚአብሔር ነው ስንል አምላክ ነው ስንል በእርሱ ዘንድ ያለው ባህሪ መለኮት ብቻ የያዘው ባህሪ ነው። እዚህ ጋር በጣም ሲሪየስ ሆነን ማውራት አለብን። እግዚአብሔርን እግዚአብሔር ብቻ ያሰኙት ባህሪያቶች አሉት። እግዚአብሔር እንዲባል ያሰኙት ባህሪያቶች አሉት። ከሰው ዓለም እንዲለይ ከመላእክትም ዓለም እንዲለይ የሆነበት የእርሱ ብቻ ለማንም ያላካፈለው እሱ ጋር ብቻ የቀረ ባህሪ አለ። እሱም ብትወስጂበት እግዚአብሔርን ዜሮ ነው የምታስገቢው። አክቹሊ ብትወስጂበት ደግሞ አትችይም፣ አንቺም እንደማታስቢ አውቃለሁ። አይወሰድበትም ግን የለውም ቢባል መለኮትን ከመለኮትነት ዓለም በአንድ ጊዜ ነው እንትን የሚያደርገው። ወይ ደግሞ በሌላ መልኩ እግዚአብሔር ብቻ አለኝ ያለውን ባህሪ አንተ አለኝ ብትል በአንዴ ሰውነት ጠፍቶ ወደ መለኮትነት ትገባለህ። እዚህ ሰውን ሰው ያሰኘ በሁለት እግሩ መሄዱ አይደለም፣ የሰው ባህሪ የሚያዙ ነው ማለት። ይሄ ስጋ ራሱ ቢጠፋ የሰውነት ባህሪ ግን አሁንም አብሮ ካለ ሰው ነህ እንጂ ምንም አይደለህም። ሰውን ሰው ያደረገው የሰውነት ባህሪ ነው። ለምሳሌ ልንገራችሁ፣ እኔ መኪና መንዳት አልችልም፣ የሆነ ዝንጀሮ ደግሞ መኪና ይነዳል። ዝንጀሮ መኪና ስለነዳ አቤል ደግሞ መኪና ስላልነዳ ዝንጀሮ ከአቤል ይበልጣል? ወይ ደግሞ እኔ መኪና ስላልነዳው እንደ ዝንጀሮ ሰውነት ያቆማል? የእኔ ሰውነት ያለው ሂማን መሆኔ ባደረግኩት ነገር አይደለም። ለዘላለም መኪና ባልነዳም እኔ ሰው ነኝ። ሰውን ሰው ያደረገው ኔቸር ስለሆነ ባህሪ ስለሆነ። ዝንጀሮ መኪና አይደለም። ለምን አውሮፕላንም አይነዳም? ዝንጀሮ ነው። ኔቸር ስለሆነ ባህሪ ስለሆነ። እግዚአብሔር ጋር ስንመጣ እግዚአብሔር አይፈውስ፣ እግዚአብሔር አያድን፣ እግዚአብሔር ምንም አያደርግ፣ ምንም ባያደርግም እግዚአብሔር ነው። ለምን? እሱ ጋር ያለ ኔቸር አለ፣ አልተረብል የሆነ የማይለወጥ ባህሪ አለ። እነዚህ ኤሴንሻል የሚባሉ እግዚአብሔርን እግዚአብሔር ያሰኙት ባህሪያቶች ግን ምንድን ናቸው? እግረ መንገዴ ለመመታቸው ትምህርቶች ስላሉ ነው ትንሽ ረጋ ብለን እናስብ እያልኩኝ ያለሁት። የሚመቱ ትምህርቶች አሉ። እኛ የእግዚአብሔር ክላስ ነን ምናምን የሚባል ትምህርት እንደኔ እምነት መመታሰል አለበት ማለት ነው። የእግዚአብሔር ክላስ መሆን ማለት የእግዚአብሔር ባህሪ ባለቤት መሆን አለበት። እሱ ደግሞ አሁን ቼክ እናደርጋለን። አለ የለም እንዴ ቼክ እያደረገ ስለምንሄድ ማለት ነው። እዚህ
ወደ አምስት የሚደርሱ እግዚአብሔር ጋር ብቻ ያለ ባህሪ ማንንም ጋር የሌለ ባህሪ አለ። አንደኛ በአንድ ጊዜ ሁሉ ቦታ መገኘት የእግዚአብሔር የመለኮት አንዱ መገለጫ ባህሪ ነው። በአንድ ጊዜ ሁሉ ቦታ መገኘት ጊዜና ቦታ time and space affect የማያረገው መገኘት ማለት ነው። ዋው! አሁን ምናብድበትን ሐሳብ ልስጣችሁ ወይ ምታብዱበትን። እግዚአብሔር ጊዜና ቦታ ሳይኖር በፊት አለ። እንዲቆም ማለት ነው። ጊዜና ቦታ የሚባለው ነገር የመጣው ዘፍጥረት ምዕራፍ 1 ላይ ነው አይደል? መሸ ነጋ አንድ ቀን ሲባል ጊዜ መጣ። ሰማይ ፈጠረ ምድር ፈጠረ ሲባል ቦታ መጣ አይደል? ስለዚህ ጊዜና ቦታ ጅማሬ አላቸው ይላቸው አላቸው። ግን ጊዜ ሳይኖር በፊት ቦታም ሳይኖር በፊት ግን እግዚአብሔር አለ። ስለዚህ እግዚአብሔርን ዲፋይን እናደርገው በጊዜ ውስጥ አይደል? ከጊዜ ውጪ ነው እግዚአብሔር ማለት። ከዘፍጥረት ምዕራፍ 1 በፊት ያለውን እግዚአብሔርን ልትገልጠው ብትሞክር ታብዳለህ እንጂ አትገልጠውም። የትኛውንም አረፍተ ነገር የትኛውንም ነገር ስታወራ ወይ ጊዜ አለበት ወይ ቦታ አለበት። ጊዜና ቦታ ሳይገባ ወሬ አይወራ። ቡዳ ነው የምትሆን ዝም ነው ማለት ያለብን አታወራም። ሁሉም ንግግር ውስጥ ጊዜና ቦታ አለ። ግልጽ ነው። ለምሳሌ መጣው ስትል መጣው ቦታ ጊዜ አለው። አሁን ቦታም አለው የት ስለሚባል እዚህ ቦታና ጊዜ ታይኖር ማውራት አትችልም። ስለዚህ ከዘፍጥረት ምዕራፍ 1 በፊት ጊዜም የለም ቦታም የለም ማን አለ? በመጀመሪያ ማ እግዚአብሔር። በመጀመሪያ ሰማይ ምድር ሳይኖር ማን አለ? እግዚአብሔር። ሰማይን የት ሆኖ ፈጠረው? አምዙ ጊዜ ምን እንላለን? ሰማይ ዙፋኑ ምድር መረገጫ አይደለም እንላለን? ዙፋኑም የለም መረገጫውም የለም ምን ላይ ተቀምጦ ምንስ ላይ ረግጦ ፈጠረ? ኖ ስፔስ። መቼ ፈጠረ እንዳትል ጊዜ ገና አልተፈጠረም። ጊዜ ሳይፈጠር ከፈጠረ መቼ ፈጠረ አይባልም። እግዚአብሔር በአንድ ጊዜ ዓለምን ሁሉ ሞልቷል። ሁሉ ቦታ መገኘት ማለት ይሄ ነው። በአንድ ጊዜ ማለት ደስ አይልም? የሆነ ቦታ ሄደ የምትፈልገው እግዚአብሔር የለም። የትም ቦታ የምታገኘው እግዚአብሔር ነው ያለው። የአዲስ ኪዳን አምልኮ ባይዘው ይሄ እኮ ነው። የአዲስ ኪዳን አምልኮ ያቺ ሳምራዊ ሴት ኢየሱስ ጋር መጣ፣ የት ነው ትክክለኛ አምልኮ ብላ ከቦታ አንጻር ዲፋይን ልታደርግ ሞከረች አምልኮና እግዚአብሔርን። እናንተ በዚህ ትላላችሁ እኛ ደግሞ በዚህ እንላለን ለአንተ የቱን ትላለህ ሲባል ኢየሱስ ሐመሯ ነው ያለው። ሐም አይደለም ለም አይደለም ምርጮስ ሐመሯ እግዚአብሔር መንፈስ ነው የሚያመልኩትን በእውነትና ኢንተርምስ ኦፍ ስፔስ ከቦታ አንጻር እግዚአብሔር ዲፋይን አይደረግም። ወደ ምስራቅ አዞርም ወደ ምዕራብ አዞርም የትም ቦታ የሚገኝ እግዚአብሔር አለ። አት ዘ ሴም ታይም አንዱ እግዚአብሔር መገለጫ ይሄ ነው፣ የትም ቦታ ይገኛል። መላእክት ጋና መላእክት የወደቀውም ቢሆን ያልወደቀው ማለት ነው። ከመገኘት አንጻር እዚህ ከተገኘ እዚህ ነው ያለው፣ ሌላ ቦታ የለም። ከሰው የሚለየው ታክሲ ሳይጠቀም ፈጥኖ መሄዱ ብቻ ነው። እኔ ቄራ ለመድረስ ታክሲ ጠብቄ ቄራ ይሞላ ጥልቅ ብዬ ኤንጂልስ የሚለዩ ጥልቅ የሚሉበት ታክሲ የላቸውም። ግን ከመገኘት አንጻር ግን ሊሚትር ናቸው። የወደቀውን ሙሰር ሰይጣን አንዳንድ ሰው ጭንቅላቱ ሰይጣን ሁሉ ቦታ የሚገኝ አድርጎ የሚያስቡ ሰዎች አሉ። ሁሉ ቦታ የሚገኝ የታባታችን ነው የምናመልጠው ብሎ የሚጨነቁ ሰዎች የት ቦታ እንደሚገኝ የትም ቦታ እንደሚገኝ አድርጎ የሚያስቡ ባይብል ሲናገር እንደዚህ ይላል፣ ዲያብሎስን ተቆሙት ከእናንተ ምን ያደርጋል? ከሸሸ ቦታ ይለቅል አይለቅም። ስለዚህ በቦታ ይገደባል አይገደብም? እግዚአብሔር ይሸሻል እንዴ? ዓለምን ስለሞላ ዳዊት እንደዚህ አለ፣ ከመንፈስ ወዴት እሄዳለሁ? ወዴትን ብሄድ አንተ በዛ አለ፣ እንትን ብሄድ አንተ በዛ አለ። ስለዚህ አረፍ ብቀመጥ ይሻለኛል። የት ታመልጣለህ? ከእግዚአብሔር አንጻር ማምለጫ የለህም። ታፍነሃል። ሁሉ ቦታ ስላለ ተይዘሃል። ኤንጀልስ እንደሱ አይደለም። እዚህ ካለ እዚህ አለ። እዚህ ነው ስታባረረው የሚሄደው። ከሰውም አንጻር እንደዚህ ነው። እዚህ ካለ እዚህ አለ። ቤት የለህም። ስለዚህ አንተ የእግዚአብሔር ክላስ ከሆንክ ይሄንን ባህሪ ቼክ አረግብህና ላይት ከሰጠ ምልክት ካሳየ እውነትም አለ ማለት ነው። ምን ታውቃላችሁ? የቴስት ላይት የሚባል አለ አይደለ? ኤሌክትሪክ ፓወር አለው የለውም ማለት እና ጠቅ ስታረግ ላይት ካሳየ ፓወር አለው። ስለዚህ ትጠነቀቃለህ። ጠቅ አድርገህ ግን ምንም ካላለ በእጅ አይደለም ከበለ በጥስ ይዘዋል። ቴስት ላይት የሚባል አለ። ቴስት እናድርገው። በዚህ ባህሪ ቴስት እናድርግሽ። የእግዚአብሔር ክላስ መሆንሽን አለመሆንሽን ቴስት ላድርግ አንተንም። ሁሉ ቦታ መገኘት
ይበራል ትገኛለሽ እቺ ልጅ ሁሉ ቦታ አሁን ያለችው ዚ ኤሪያ ጀሞ የሚባል ኤሪያ ነው ያለችው አይደል ሊሚትድ ውስን መንፈስ ቅዱስ ይሄ የመለኮት ባህሪ ያለው በአንድ ጊዜ ሁሉ ቦታ ገኘ መዝሙር 139 ቁጥር 7 መዝሙር 139 ቁጥር 7 ስለ መንፈስ ቅዱስ ስለሆነ ምናወራው የእግዚአብሔር ብቻ የሆነው የሁሉ ቦታ ተገኝነት በመንፈስ ቅዱስ ዘንድ ይገኛል 139 እንዲላል ቁጥር 7 ከመንፈስ ወዴት ይሄዳል ከፊትህስ ወዴት እሸሻለሁ ወደ ሰማይ ብወጣ አንተ በዚያ አለ መኝታዬን በሲኦል ባደርግ በዚያ ትገኛለህ በንጋት ክንፍ ተነስቼ ብበር እስከ ባህሩ ዳርቻ መጨረሻ ብሄድ በዚያም ቢሆን እጅ ትመራኛለች ቀኝ እጅ አጥብቃ ትይዘኛለች ወዴት ይሄዳል ጥያቄ ነው የመንፈስ ቅዱስ መልስ ምን ይመስላል የትም አትሄድ የትም ቦታ ስለሚገኝ ማለት ነው ስለዚህ መንፈስ ቅዱስ ሁሉ ቦታ የሚገኝ ማለት ነው ቅድም እንዳልኩት ደግሜ ይላለው ስጋችን ከእግዚአብሔር የተቀበልነው የመንፈስ ቅዱስ ማደሪያ ሲሆን በእኛ ውስጥ ያደረው መንፈስ ሁሉ ቦታ የሚገኝ አምላክ ነው ስጋችን ከመንፈስ ቅዱስ የተቀበልነው ማደሪያ ሲሆን እኛ ውስጥ ያለው መንፈስ ፈጣሪ መንፈስ ነው አምላክ የሆነ መንፈስ ሌላው መንፈስ ቅዱስ ሁሉ ቦታ የሚገኝ ብቻ ሳይሆን ሁሉንም የሚያውቅ ነው He knows everything. Wow. እኔ ስለ ሁሉን አዋቂነት ሳስተምር ግልጽ እንዲሆንላችሁ ፈልጋለሁ እንዴ ነው ማመነው? ሁሉን ማወቅ በእውቀት ማወቅ የሚባለው በሱ ዓለም ያለው መገለጫና ማወቅ የሚባለው በእግዚአብሔር ዓለም ያለው መገለጫ በጣም ይለያያል። አሁን ተከተሉ። በሰው ዘንድ ያለው እውቀትን እንዲያርግ ይገልጣዋል። አሁን የቆምንበት ያለንበት እድሜና ዘመን አለ ከኛ አስቀድሞ የኖርነው የ20 አመት የ30 አመት ደም እድሜ ያለ አሰምረዋለሁ ተወልደን እስካሁን የደረስንበት 20 አመት ገና ደግሞ ምንኖርበት ያላወቅናቸው ደም እድሜዎች አሉ አሁን የሚሰመር አይደል ስለዚህ ሰው በተኖረ ዘመንና አሁን ባለ እንዲሁም ሊመጣ ባለ ዘመን ውስጥ እየዋኘ ያለ ነው የተኖረ ዘመን 20 አመት 30 አመት አሁን ያለውበትኛ ገና ደግሞ ያላወቁት ዘመን አለ ስለ ዕውቀታውን ሲጠየቅ የዛሬ 20 አመት በፊት ያለውን ስትጠየቅ ሁሌ ይጨልምብሃል ለምሳሌ የዛሬ 20 አመት ጣዋት ሰኞ ጣዋት ቁርስ ምን በላ ብለህ ትስቃለህ እዚህ ትላለህ የሳከው ስላልበላ አይደለም ላስተውሰው የሚችለው የዛሬ 20 አመት ሰኞ ጣዋት ቁርስህን ማይ ጉድነስ እሺ ላጥሮ ላምጣው ይጨልሞ ባል የዛሬ 10 አመት ምን በላ አሁን ትስቃለህ እንዴ እሺ ላምጣው ሆኖ የዛሬ አመት ሰኞ ጧት ቁርስሽ ምን በላሽ አይመጣልህ በልተሃል ግን ጠፍቷል ደብዝዟል ላንተው ባለፈው ሳምንት አሁን ትንሽ ትሞክራለህ ዛሬ ሳምንት አይመጣልህ ይሆናል እሺ ትላንትና ትንሽ ብልጭ አለ አሁን ዛሬ ጧት ምን በላ ግልጽ ነው እውቀታችን እየደበዘዘ የነበረው እየፈካ ይመጣና በደንብ ይፈካል ወደፊት ደግሞ ያለውን ብጠይቅ ደግሞ ጭራሽ ይጨልምባል የሰውቀት እንደዚህ ነው የእግዚአብሔር እውቀት እንደ ሰውቀት መስመር አይደለም የእግዚአብሔር እውቀት ነጥብ ነው ነጥቧ ማለት አልፋና ኦሜጋ ነች ሁሉንም ዓለም ከተፈጠረ ጀምሮ ወደፊትም የሚሆነውን ነገር እግዚአብሔር የሚያየው በትዝታም አያይም በትንቢታዊ መንፈስም አያይም እንደሁን ያየዋል ዳዊት ሲናገር ምን አለ ሺህ ዓመት በፊትህ እንደ አንድ ሌሊት እንደ ትጋት ነው አለ አንድ ትጋት ማለት 3 ሰዓት ማለት ነው ሺህ ዓመት አንተ እኮ ስታወራ ራሱ ሙሴ ቀይ ባህርን ከፈለ የሚለውን ስታወራ ራሱ ፊትህ ያስታውቃል አይደል እንዲህ ነው በቃ የሚለው ሙሴ የቆየ ስለሆነ እግዚአብሔር ሙሴ ቀይ ባህርን ከፈለ ለማለት ያንተ ፊት አይነት አይጠቅምም የሙሴን ቀይ ባህርን መክፈል የነበረውን ጊዜ የብዙ ሺህ ዓመታት ቆይታን እንደ ድሮ ያየው እንደሁን ያየዋል ሺህ ዓመት በፊቱ እንደ 3 ሰዓት ነው እግዚአብሔር ሁሉን ያውቃል ስንል እንደ አሁን ሁሉን ይመለከታል ማለት ነው እግዚአብሔር ይመስገን
ስለ መንፈስ ቅዱስ ምናገኘው ሐሳብ ይሄ ነው። ቆሮንቶስ ምዕራፍ 2 ቁጥር 9 እስከ 11 ድረስ መንፈስ ቅዱስ የእግዚአብሔር ነገር አንድስ እንኳን ሳይቀር ሁሉ ምን ያረጋል ያውቃል። ሂ ኖውስ የማንን ነገር? የእግዚአብሔር ነገር። እግዚአብሔር ጋር መተሽ እግዚአብሔርን ብትጠይቂው የሚነግርሽን የትኛውንም ነገር እሱኑ ራሱ መንፈስ ቅዱስ ያውቃል። እያወራ ያለ ነው እንደዚህ ነው። መንፈስ ቅዱስ የመለኮት ባህሪ አለው ብለን ስንል እግዚአብሔርን እግዚአብሔር ብቻ ያሰኙት ባህሪያቶች ሁሉን ቻይነት፣ ሁሉን ማወቅ፣ በሁሉ ቦታ መገኘት፣ ዘላለማዊነት የምንላቸው ባህሪያቶች የዚሁ የምናወራለት አካል የርሱ ባህሪያቶች ናቸው። ስለዚህ አራቱ ነገሮች ሰዱልኝ። መንፈስ ቅዱስ ዘላለማዊ ነው። መንፈስ ቅዱስ በአንድ ጊዜ ሁሉ ቦታ ይገኛል። መንፈስ ቅዱስ ሁሉን ያውቃል። መንፈስ ቅዱስ ሁሉን ቻይ ነው። እነዚህ የመለኮት መገለጫ ባህሪያቶች የሱ ብቻ የሆኑ ባህሪያቶች ሲሆኑ እነዚህ ባህሪያቶች የመንፈስ ቅዱስ ሆኖ ታገኛቸዋላችሁ። በዛሬው ትምህርታችን ልንል ያለ የሞከረው ነገር ይሄ ነው። ስለ መንፈስ ቅዱስ ማንነት ስናወራ በሁለት መልኩ እንድንከፍላችሁ የፈለገ ነው። አንድም ማንነት ያለው አካላዊ ማንነት ያለው ነው ብለን ለማየት ሞከረን። ሁለተኛው ክንፍ ደግሞ መንፈስ ቅዱስ መለኮትም ጭምር ነው ብለን ለማየት ሞከረን። የመንፈስ ቅዱስ ማንነትን በተመለከተ የባለፈው ሳምንት የባለፈው ክፍለ ጊዜያችን ትምህርት ሲሆን መንፈስ ቅዱስ አምላክ ነው የሚለው የዛሬው ትምህርታችን ነው። ለመለኮትነቱ ማስረጃ የሚሆኑ ሐሳቦችን ፈርጅ ልካቸውን በተጠበቀ መልኩ ደረጃ በደረጃ እያየን ነበር። እንዲህ ብሎ ይገባናል ማለት ነው። ስለ መንፈስ ቅዱስ ስናስብ አካላዊ ባህሪ ያለው እንዲሁም ከአብና ከወልድ ጋር እኩል ሊከበር የሚችል መለኮት የሆነ ጌታ ነው ብለን እናስባለን። ስለዚህ አንደኛው የትምህርታችን ክፍል በዚህ መልኩ እንጨርሳለን ማለት ነው። መንፈስ ቅዱስ ማን ነው የሚለው በቀጣዩ ክፍለ ጊዜያችን የምናየው መንፈስ ቅዱስ ባህሪውን ተግባሩን ለመግለጥ የዋላቸውን ስያሜዎች ለሱ ያሉትን ስያሜዎች እናያለን። ሲቀጥል በአማኞች ህይወት ደግሞ የሚሰራውን ስራ መመልከት እንጀምራለን ማለት ነው። በቀጣዮቹ ክፍለ ጊዜያቶቻችን እነዚህን እንመለከታለን። በሚኖራችሁ እንግዲህ የቆይታ ጊዜ የረፍት ጊዜ መለኮትነቱን በተመለከተ ያነሳናቸው ነጥቦችን ከእግዚአብሔር ቃል አንጻር ባያችኋቸው በሰጧችሁ ጥቅሶች መሰረት ለማየት ትሞክራላችሁ ማለት ነው። አምላካችን የእግዚአብሔር ስም የተባረከ ይሁን። እንግዲህ ስለ መንፈስ ቅዱስ ስንማር ከዚህ ቀደም በነበረኝም ክፍለ ጊዜ እንዳልኩትኝ እውቀትና መረጃ ሆኖ ብቻ ጭንቅላታችን ሊቀመጥ አንፈልግም። መንፈስ ቅዱስ አምላክ ነው ካለን ልናመልከው ይገባናል፣ ልናከብረው ይገባናል። መንፈስ ቅዱስ ይመራል ካለን ፈቃድ አለው ካለን ህይወታችን ልንሰጠው ይገባናል። መንፈስ ቅዱስ እኔ ነኝ ባለው ልክ በህይወታችን ላይ መሰልጠን አለበት። ከዚህ አንጻር እንድንጸልይ ፈልጋለሁ፣ እንድናከብረው ፈልጋለሁኝ። ከማነቱ ደግሞ አንጻር ደግሞ ፈቃዳችን፣ ሐሳባችን፣ ኑሯችን፣ አገልግሎታችን እሱ በሚፈልገው ልክ ለሱ የተገዛ እንዲሆንም ደግሞ መጸለይ እንዳለብን አስባለሁኝ። እስኪ ሁላችንም እንጸልይ፣ እግዚአብሔር እንዲረዳን። የመንፈስ ቅዱስ ማንነት፣ የመንፈስ ቅዱስ ሐሳብና ፈቃድ እሱ ባለው ልክ ሳይስተጓጎል በእኛ ህይወት ላይ እንዲፈጸም። ሃሌሉያ ሃሌሉያ። ይመራል ካለን እንዲመራን፣ ያስተዳድራል ካለን ፈቃዱን እየገለጠ እንዲመራን። ሃሌሉያ ሃሌሉያ። ስሜት አለው ካለን ለሱ ስሜት እንድንጠነቀቅ የምንችልበት መንፈስ ውስጣችን እንዲቀመጥ። እግዚአብሔር ሆይ እናመሰግናለን። እግዚአብሔር መንፈስ ቅዱስ እናመሰግናለን። አምልኮ የተገባ መንፈስ ነህ። ፈጣሪ የሆንክ መንፈስ ነህ። ዓለማትን ያጸና መንፈስ ነህ። ቃልህ እንደሚናገር የእግዚአብሔር መንፈስ ፈጠረኝ የሉሉም ደግሞ እስትንፋስ ህይወትን ሰጠኝ እንደሚል አንተ የህይወት ምንጭ ነህ። ሃሌሉያ እናከብርሃለን። እስትንፋሳችን ምንጭ ያገኘችው ባንተ ነው። ሰማያት ውበት ያገኘው ባንተ ነው። ቀና ብለን ስንመለከት የምንደመምበት የምንደነቅበት ብዙዎች እየመረመሩ እስካሁን ያልደረሱበትን ሰማይ እንዲህ ባለ መልኩ ያዋቀርክና ያቀናጀ ቅዱስ መንፈስ እናመሰግንሃለን። ማላባሳታ ካባቻና ማቶኒያ ማሰቤራ ላባቱዳ አንተ በእኛ ውስጥ ኃይል ብቻ አይደለህም። አንተ በእኛ ውስጥ ተጽዕኖ ፈጣሪ ብቻ አይደለህም። አምልኮ የሚገባ አምላክ ነህ። የነገሮች ሁሉ መነሻና መደምደሚያ ነህ። እናከብርሃለን። ሁሉ ቦታ የምትገኝ ሁሉን የምትችል ሁሉን የምታውቅ መጀመሪያና መጨረሻ የሌለህ አልፋና ኦሜጋ የሆንክ መንፈስ ቅዱስ እናከብርሃለን። እኔ እደነቃለሁኝ እግዚአብሔር ሆይ ይህን ቅዱስ መንፈስ በእኔ ውስጥ እንዲያድር ስላደረግ በዚህ ፈራሽ በሆነው ውስን በሆነው ጠፊ በሆነው ሰውነቴ ይህ የከበረ መንፈስ አምላክ የሆነ መንፈስ እንዲያድር አድርገሃልና አመሰግንሃለሁ። ውበቴ ይሄ ነው፣ ክብሬ ይሄ ነው፣ ዋጋ የምሰጠው ትልቅ ጉዳይ ይሄ ነው። ለዘላለም ስም የተባረከ ይሁን። እግዚአብሔርን እጸልያለሁ ይህን ትምህርት እየተማሩ ያሉት ከትምህርታችን አንጻር እግዚአብሔር ሆይ ሕይወታቸው፣ አገልግሎታቸው፣ እያንዳንዱ እንቅስቃሴያቸው ለአንተ ፈቃድ የሚገዛ እንዲሆን፣ አንተ የምትመራው እንዲሆን፣ አንተ የምትቃኘው እንዲሆን በኢየሱስ ስም እጸልያለሁ። አቅም ለሚያስፈልገው ከዚያ አቅጣጫ አቅም ይብዛለት።
ለስም እግዚአብሔር ክብር ይሁን በጌታ በኢየሱስ ስም አሜን።